بمارا كل اللي فوت سبعة تورات بفانو تاتا كي وش ناب من عند ستيس التهاي لوش مكاك كل يوم كايدون بتت كيتا جزء جت تكتلو بكل لو كفتن يا جمت يمي ستة أو يس يتوش تكات ما براك تو تجلس وال أهون أي هني تاون بق وترك ما جلس يتك وتبوت يكل لو سيتوش نهز أنا تبرو هذا بجن يون تخلفي متن برهانو وقت هاويو يكل لون يس التهوني تاستاو سو يس يتوش تكات يلا مالت يمي تشال يلا لم بلوال نورمال جزيم هون أهونم تجر سوون يا تلاقيو تكاتو نورالو من جزيم يبرد سو لاي يالو لكاكات كوجل ما داي درجيتوش لاي بتلا يالو نجار سكال تكرا فترة اسمو دبو مولو مالتنا يين كوجل ما داي درجيت لما كرا فمدي بركا تاسر وشكا منكست مهانا منكست اي كالو هنا كالا فكار بكا نجيس يسر يا يالنا كلنا يتو سو نو مشاشا لوش بنورو اهون مدرسكن تكاتو تشلم بلو موسر اي تشلم تكاتا لا من دنا و بهت بتلا يدومو يتلا يسو سراش ميتفترو تشجروش بميتكا سو تتسكبير دومو نجيش جروش بابا سالو جي يسلام مدفرس ያጋጥ ማለሎችም ድርቅ ነበር በዚህ ጊዜ ሁሉ ደግሞ እንደ ተቋም ሴቶች ብቻ ሳይሆኑ ሴቶች ህፃናት አካል ጉዳተኞች አረጋውያን ሁሉ ለከፋ ችግር ይጋለጣሉ ማንኛውም ህብረተሰብ ክፍል የሚጋራው ችግር እንደተጠበቀ ሆኖ ማለት ነው እሱ ላይ የከፋ ችግር ያጋጥማል ምን ጊዜ ስለዚህ ችግሮች አሉ ማለት ነው አሁንም ድረስ ማለት ነው ሐላፊዋ በማከለም በክልሉ መሰል ጥቃቶች ሲፈጸሙ ጥቅም ላይ የሚውሉ ከ12 በላይ የማገገሚያ ማዕከላት መኖራቸውን ጠቅሰው ካሻም የቀረበላቸውን ጥያቄ ተከትለው በሰጡት ምላሽ በማገገሚያ ማዕከሉ ምን ያክል ሴቶች ገብተው እንደወጡና እንዳሉ በቁጥር ከመናገር ተቆጥበዋል ጥቃቶቹ በርከት ብለው እንደነበር የተናገሩት ሐላፊዋ በክልሉ የማገገሚያ ማዕከላትና በሌሎች ሀገር ድርጅቶች አማካኝነት የስነ ልቦና ምክርን ጨምሮ ሌሎች ድጋፎች እየተደረጉ መሆናቸውን ማመላክተዋል በቁጥር ማስቀመጥ አንችልም የቆይታ ጊዜያቸው እንትን ይያለንም ይወጣ ማለት ነው ማለት አገገሙ ካገገሙ በኋላ መውጣት ስለሆነ አሁን ላይ ባሉት አንደኛ ተጨባጭ መረጃ እንዳልኩ ከዚህ ከዛማው እንደደርሰን ይደወልክብኝ አን ማለት አልችልም ዞሮ ዞሮ ግን በፈለገው መንገድ የሚገመው ናቸው እነዛ ሰዎች ስለዚህ ጥቃት የሚያደርሱባቸው ጥቃት እነዚህ ከምን ይጀምራል መሰለ ይሄ በፊዚካልም ይሆነ አካላዊ ጥቃቱ ሊደረሰባቸው የሚገቡ ናቸው በነገራችን ለዚህ ማጋገበ ማከሎቻቸው ከኛ ተቋም ጋር የሆኑት ወደ 13 አካባቢ እና በላይ ማከሎች ኖሩናል የተቋቋሙ ያሉም የተገነቡም ያለቁም ሳይጀመሩም ጭምር ስላሉ ማለት ነው ባህር ዳር ላይ ያለን ደሴ ላይ ያለ ወልዲያ ላይ ያለ ነበይ ደብረብርሃን አሉ እንደዚህ እንደዚህ አይነትና አሬ በባለፈው ጥቃትን በርከት ብሎ ስለነበር በግጭት ወቅት ማለት ነው በህዋት ጦርነት ጊዜ እነሱ በርከት ያሉ በከዚህ ጋር ከሌሎች ድርጅቶች ጋር በመቀናጀት የተለያዩ ትኖችን ከፍ ለማድረግ ቁጥራቸው ከፍ የማለት ሁኔታ ነበር ያን ጊዜ ማለት ነው በተመሳሳይ መልኩ የአማራ ሴቶች ማህበር ባለሙያ የሆኑት በላይነሽ ሽባባው የክልሉን የጸጥታ ሁኔታ አስታውሰው ሁኔታው ለሴቶች ጥቃት አጋላጭ ነው ብለዋል ማህበራቸው የሴቶችን ጥቃት ለማስቀወም ሴቶች ሰላም ላይ መስራት እንዲችሉ የማድረግ ስራ እየሰራ መሆኑን የሚገልጹት ባለሙያዋ በጦርነቱ ወቅት ሴቶች ቤታቸው መገኘታቸውን ተከትሎ ተጎጂዎቹ እንደሚሆኑም ጠቁመዋል። ምን መሰለህ አሁን በጥቅል ከዚህ ከሰላሙ ጋር ታይዞ ብዙ ጊዜ ዳይነት ግጭቶች በሚኖሩ ሰዓት ሴቶች ላይ ነው በብዛት ተጎጂ የሚሆኑት ምክንያቱም ሴቶቹ ወጣው ማምለጥ አይችሉም ቤታቸው ላይ ነው የሚቀመጡት እና በተለይ ደግሞ ሴቶችና ህጻናት ላይ የበለጠ ጥቃት ይደርሳል ከዛ ጋር ታይዞ ሴቶች ናቸው ተጎጂ የሆኑት እንደ አማራ ሴቶች ማህበርም ሴቶች ተጎጂ እንዳይሆኑ ቢያንስ ሰላሙ ላይ መስራት እንዳለባቸው ነው አማራ ሴቶች ማህበር እየሰራ ያለና የተለያዩ የሰላም ኮንፈረንሶች ላይም ተሳታፊ ሲሆን የቆየበት ሁኔታ አለ ሰላሙንም ለማስጠበቅ ማለት ነው በተለይ ደግሞ ተጎጂዎቹ ሴቶቹ ከመሆናቸው ጋር ታይዞ ቤት ላይ ነው የሚገኙት ሴቶቹ ከዛ ጋር ታይዞ ተጎጂ የሚሆኑት ሴቶች ናቸው ክልሉ የሚገኝበት ነባራዊ ሁኔታ በማስቀደም በተለይ ካለው የበይነ መረብ እቀባ አንጻር መረጃ ለመሰብሰብ አስቸጋሪ በመሆኑ የጥቃቱን መጠን በቁጥር ከመግለጽ የታቀቡት ባለሙያዋ በማከለም ጦርነቱን ተከትሎ ሴቶች ጥቃት እየደረሰባቸው መሆኑን ተናግረዋል። ለሴቶች ጥቃት ምክንያት ያደረጉት ሴቶቹ በጦርነት ወቅት አብዛኛውን ጊዜ በቤታቸው ማሳለፋቸውን ሲሆን የሴት ልጅ ጥቃት በጦርነት ብቻ የሚደርስ አይደለም ብለዋል። ቁጥሩ ልታውና ምክንያቱም አንደኛ አለው የኢንተርኔት ችግርም ጋር ታይዞ ከመረጃ በሰዓቱ ለመላላክም ስለሚያስቸግር ቁጥሩ እንዝለለው ቁጥሩንም ታወና በብዛት ግን ሴቶቹ ጥቃት እየደረሰባቸው ነው ምክንያቱም በእርግጥ ሴቶች በጦርነት ብቻ ሳይሆን ከጦርነት በፊትም የተለያዩ ጥቃቶች ይደርሱባቸዋል ስነ ልቦና ጥቃት አለ አካላዊ ጥቃት አለ ወሲባዊ ጥቃቶች አሉ በርካታ ጥቃቶች ይደርሱባቸዋል ግን ደግሞ ጦርነት ሳይኖር ማነው ሰላም በሌለበት ሰዓት ደግሞ የበለጠ ጥቃቱ የከፋ ይሆናል ምክንያቱም መንቀሳቀስ አይችሉም ቤት ላይ ነው ብዙ ጊዜ ሴቶች የሚገኙት ከዛ ውጭ ደግሞ ጦርነት ሲኖር ሲንቀ
ቢንቀሳቀሱም ተጋላጭ መሆን እድላቸው ይጠፋል። አንድም ሰው ተጎዳ እሽም ሰው ተጎዳ ለሴቶች ጥቃቱ ኩል ነው። በአማራ ክልል የሚካሄደውን በትጥቅ የታገዘ ግጭት ተከትለው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እንዲሁም የተባበሩት መንግስታት የሰብአዊ መብቶች ቢሮ በተናጠል ባወጡት ሪፖርት ከሁለት ወራት በፊት ብቻ በተጠናቀረ መረጃ ቢያንስ ከ200 በላይ ሴቶች መደፈራቸውን መግለጻቸው አይዘነጋም።